እሺ እንግዲህ ከጥቂቱ በትንሹ ማለት ነው። ስራዎች እነዚህን ይመስላሉ። እንግዲህ ያው እንደዚህ ነው፣ በጣም የሚያምሩ የሆነ የሰራሁት ነው። እንግዲህ ያው ባያምር ማይከፋም ብዬ አስባለሁ። ዞሮ ማለት ከመግዛት እና ሰው ስሩልኝ ከማለት እኔ ራሱ እንደመቻል ራሱ በጣም ነው ደስ ያለኝ። ትልቅ ስሜት ነው የተሰማኝ ማለት ነው። ስለዚህ ይህንን ደግሞ በተግባር እያነጠፍኩ አሳያቸዋለሁ ማለት ነው። ማለት ካልጋሌ ደግሞ እንዴት እንደሚያምር አሳያቸዋለሁ። እንደምትመለከቷት እንግዲህ ክንፍ ነች። ይህቺ ያልጋ ልብሷ በአጋጣሚ አሁን አላወጣትም ነው እንጂ አለች፣ ዙሮ ተሰርታለች። ይህ ደግሞ የበለጠ ያምራል ማለት ነው። ያው እንግዲህ ይህን ይመስላል ኪሮሱ። ይቺ ያው በአጋጣሚ አንዷን ተሰራችን ብያቸዋለሁ። እንግዲህ አንዷ ነች። ይችን በበሬ ቃል ነው የምትደረገው። ያው ሲታጠብ ደግሞ እየተዘለጠ ነው የሚሄደው ኪሮሱ ማለት ነው። እንግዲህ ይህን ይመስላል። ያው እንግዲህ ደስ ይላል ማለት ወዳችሁታል ብዬ አስባለሁ። እንግዲህ በጣም ነው የሚያምር። እንግዲህ ለእኔ ደስ ብሎኛል፣ ለእናንተስ ደስ ካላችሁ እንግዲህ ቻናሌን ያው ሸርና ሳብስክራይብ አድርጉልኝ። ያው እኔ በጣም ነው ደስ የሚል ብዬ አስባለሁ። እንግዲህ እነዚህ ሁሉ እንግዲህ አጠቃላይ እኔ የሰራኋቸው ስራዎች ናቸው ማለት ነው። እና ያው እንግዲህ ይህንን ይመስላል። ዛሬ ግን ያው እንደምታውቁት የኑሮ ውድነት ስለናረ ማለት ነው ጥለት ተወዷል። ያው ግን አንሶላ ከመግዛት አንሶላ አለ። ግን አንዳንዴ ደግሞ ስራ ለድብርት ማስለቀቂያ ይሆናል። እኔ ደስ የማወድለትን ባህሪን ባይ በቃ ስራ ማለት ነው። ስራ አልንቅም እኔ። የሴት የለ የወንድ የለ ስራ፣ በቃ ይሄ የወንድ የሴት የለ ብሎ ማንም እንትን አላለው። መስራት ያስከብራል ነው። በቃ ስራ እኔ አልንቅም፣ ይህን ሁሉ እሰራለሁ። ይኸው ለተለያየ ሰው ስጦታ ምናምን እየሰራሁ ይኸው ብዙ ሰርቻ ነበር። እንግዲህ በአጋጣሚ ዲዛይኖችን ዲዛቸው እዚህ ጋር አሳያቸው ነበረ። አሁንም ያልወጣለ ነው እንጂ ለጊዜው ይህን ላሳያቸው ነው እንጂ የተለያዩ አልጋ ልብሶች አሉ፣ የጥልፎችም አሉ። በጣም ነው የሚያምሩት። እና ይህን እንግዲህ ይኸው ስምንት ቁጥር ይባላል። እንግዲህ በጣም ነው የሚያምረው። እርግጠኛ ነኝ የወዳችሁት ነው የሚሆን። ይህንን ይመስላል ማለት ነው። ከዚህ በተጨማሪ ደግሞ ይህንን ያልጋ ልብስ ደግሞ ምን እንደሚመስል አሳያችኋለሁ ማለት ነው። ይህም እንግዲህ ኪሮስ ነው ማለት ነው። ይህም ኪሮስ ነው፣ ከጥለት ነው የሚዘጋጀው። እንግዲህ ይኸው እኮ ቀጣይ ደግሞ ይህን ላሳያችሁ። እሺ እንግዲህ ይህንን ይኸው እንደምትመለከቱት ይኸውናት ባልገው ይህንን ሙሉ ነው ነው ግን እንደዚህ ብሎ ሲያየት ትንሽ ይመስላል እንጂ በጣም ቆንጆ ይሄን በጣም ያምራል። ያው እንግዲህ እንደምታውቁት ይህንን ይመስላል ያልጋ ልብሱ። እንትን ይዘለጣል፣ ግን እኔ እናንተን ለማሳየት ስለሆነ ሁለት ራስ አለው። ግን አንዷን አንጥፌ ላሳያችሁ። የትራሶቹ እንደነገርኳችሁ በበሌ ነው ዝም ብሎ ልብስ የሚደረጉት። የጥልፍ ሲሆን ግን በስተ ውስጥም በውጭ የሚደረግበታል ማለት ነው። ይህንን ይመስላል። ይህ ደግሞ እንግዲህ እንደምታዩት እንግዲህ ይህንን ይመስላል። እንግዲህ መተኛ የሚፈልግ ካለ ይምጣና እንግዲህ መተኛ ትችላለህ እዚህ ማለት ነው። እንግዲህ ምናልባት አልገው እንኳን ብዙም ላያምር ይችላልኝ። ምናልባት ጥልፉን ከወደዳችሁት እንግዲህ መታችሁ መተኛ ትችላላችሁ ማለት ነው። ይህን ስላችሁ ይኸው እየቀለድኳችሁ ነው ግን እና ይህ አጠቃላይ እንግዲህ እኔ ማለት ነው ክንዳለም እባላለሁ። የምሰራቸው ስራዎች እንግዲህ እነዚህን ይመስላሉ።
ማለት ከብዙ በጥቂቱ ነው ያሳያችሁ። የተለያዩ ጥልፎች አሉ እንግዲህ በጣም ብዙ አሉ ያላሳያችሁ። እነዚህን ደግሞ ምናልባት ዲዛይኑ የምትፈልጉት ካላችሁ ማን ነው ያሳያችኋለሁ። ለምሳሌ እነዚህን ኪሮሶች ዝም ብዬ ነው እንትን ያሳያችሁ ማለት ነው፣ እንደዚህ አድርጌ ነው። ግን ከኩርሲዎች ላይ ሲነጠፉ ማለት ነው በጣም ነው የሚያምሩት፣ ከለራቸውም በጣም ነው የሚያምረው እና ያምራሉ። ልክ በእንደዚህ ሁኔታ ማለት ነው የተለያዩ እንትኖችን በተግባር አሳያችኋለሁ እየሰራሁ ማለት ነው። ለዛሬው እንግዲህ ከዚህ ላይ ጨርሳለሁ። እንግዲህ ያው ሸር እና ሳብስክራይብ የምትለዋን ነገር አትርሱ። ያው መልካም ጊዜ እላለሁ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የክንዳ ዓለም ቲዩብ ተከታታዮች እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ። እንግዲህ ዛሬ ይዤላችሁ የመጣሁት ማለት ነው የተለያዩ የእጅ ጥበብ ስራዎችን ነው ማለት ነው። እነሱን አሳያችኋለሁ። እንግዲህ የመጀመሪያው ጥልፍ ነው የማሳያችሁ። እንግዲህ እኔን የምጠልፈው ማለት ነው፣ ሌላ ሰው አይደለም፣ ራሱ የጠለፍኩትን ነው የማሳያችሁ። ይቺ ከዚህ ላይ ማለት ነው የትራስ ልብስ ነች፣ ግን አልተሰፋችም። እቺ ትናዋት እቺ እዚህ ጋር የትራስ ልብስ ነች። ጥልፉ እንግዲህ አባይ ግድብ ይባላል ማለት ነው። አባይ ግድብ ይባላልኝ። የትራሷ ልብስ ናት። በቁጥር ነው የሚጠለፈው፣ አቦጀዲ ነው እና ለአልጋ 2 ሜትር ተኩል ያስፈልጋል። ለትራሱ ደግሞ ለሁለቱ ትራስ 1 ሜትር ማለት ነው። አጠቃላይ 3 ሜትር ተኩል አቦጀዲ ያስፈልጋል ማለት ነው። እንደገና ሲቀጥል ደግሞ እዚህ ጋር ደግሞ ኪሮሶች አሉ። እነዚህ ኪሮሶች የእንትን የኩርሲዎች ልብስ ናቸው። ለሶፋ ማድረግ ይቻላል እንግዲህ ለሶፋ ማድረግ ይቻላል። አንዷችን ትመስላለች፣ ሁለተኛዋ ደግሞ ይችን ትመስላለች፣ ሶስተኛዋም ይችን ትመስላለች። ተመሳሳይ ነው። እነዚህ ለአራት ኩርሲ ይሆናሉ ማለት ነው። ለኩርሲ ለመቀመጫ ልብሶች ወይም ደግሞ ለሶፋም ይሆናሉ ማለት ነው። የውኛ በአጋጣሚ እንግዲህ ሶፋ ላስገባ ነው። ስናስገባ ደግሞ እናሳያቸዋለን ማለት ነው። ከዚህ በመቀጠል እንግዲህ የተለያዩ የአልጋ ልብሶች ከኪሮስ የአልጋ ልብስ መስራት ይቻላል። ጥልፍም እንደዚሁ የአልጋ ልብስ መስራት ይቻላል። እንግዲህ ይኸው ለምሳሌ የኪሮስን ሳሳያችሁ እያነጠፍኩ ላሳያችሁ እና ለምሳሌ ማለት ነው ይሁን ነው እንግዲህ የኪሮሱ ይህንን ይመስላለኝ። እንግዲህ የሚሰራው ከጥለት ነው የሚሰራው፣ የሰራሁት እኔ ነኝ ማለት ነው። ደግሞ ካላመናችሁ ዘዙኝና ያው አሳያችኋለሁ ማለት ነው በተግባር እና እኔ ነኝ የሰራሁት። ይህ እንግዲህ ያው በአልጋው ልክ ነው የሰራሁትኝ። ትልቅም ማድረግ ይቻላል። ለምሳሌ የኔ አልጋዋ ሜትር ከ20 ናት። ሜትር ከ50 ማድረግ ይቻላል እና ይኸው በቅደም ተከተል ስትንየው እና እያነጠፍኩ ላሳያችሁ። ይህንን ይመስላል ማለት ነው። እንግዲህ አልጋ ልብሱ ኪሮስ ነው፣ ከኪሮስ ነው የተሰራው። እነዚህ 1 2 3 4 በዛኛው 4 አበባዎች ናቸው ማለት ነው። አበባ ናቸው። እንደገና ደግሞ ሲቀጥል ደግሞ የትራስ ልብሶችም አሉ። የትራስ ልብሶች እነዚህ ይመስላሉ። የትራስ ልብሶች እነዚህ ናቸው። እንግዲህ የትራስ ልብሶች እነዚህን ይመስላሉ። በበላይ ነው ጣል የሚደረጉት፣ ውስጥ ላይ የሚሰፋ ነገር የለውም ማለት ነው እና በበላይ ነው ጣል የሚደረጉት እና ይህንን ይመስላሉ። እንግዲህ የእጅ ስራዬን ካደነቃችሁ ልጅ ሸር እና ሳብስክራይብ አድርጉልኝ። ይህንን ይመስላል ማለት ነው። ከዛ በቀጣይ ደግሞ ሌላ አሳያችኋለሁ ማለት ነው። ይህንን ላንሳው እና እንደገና ደግሞ አሁን ያመጣሁት ደግሞ ይህን ደግሞ በቁጥር አይደለም የሚሰራው፣ አቦጀዲ ደግሞ አይደለም፣ ፎጣ ነው ማለት ነው። ይህን ፎጣ ነው ማለት ነው እና ዝም ብሎ ነው ያለ ቁጥር በእስክሪብቶ ተቀድሞ ነው የሚሰራው። ይህን ይመስላል ልብሱ፣ ፎጣ ነው።
ነጭ ፎጣ ነው። ይሄንን ይመስላል መስቀሉ ማለት ነው። ይሄንን ደግሞ አንጥፍ ያሳያቸዋለሁ ማለት ነው። አያላ በደንብ ይህንን ይመስላል። ደግሞ ይህና የፎጣ ነው። እንግዲህ ልብሱ ነጭ ፎጣ ነው። የሚሰራው በቁጥር አይደለም፣ በቁጥር እንደዚችኛው አይደለም። በቁጥር እቺ ደግሞ ትራሷ ነች፣ የዚህ ማለት ነው። ትራሷ ነው። በአጋጣሚ አንድ ትራስ ነው የሰራውላት። ሁለት ነው የሚያስፈልገው፣ ግን ለሁለት ትራስ ሁለት ነው። እችን ትመስላለች። እና ይህንን ይመስላል ማለት ነው። እንግዲህ ያው እነዚህን አጠቃላይ ነው የሚሰራቸው ማለት ነው። እና እንግዲህ ስራዬን ከወደዳችሁልኝ ሸር፣ ሳብስክራይብ እና ያው እንግዲህ ቪዲዮውን ለሌላ ሰው እንድታስተላልፉልኝ እላለሁ። ያው አመሰግናለሁ። ደግሞ በሌላ ጊዜ ደግሞ የተለያዩ አልጋ ልብሶች አሉ እንደዚህ የምሰራቸው ማለት ነው። እነሳ ሱን ስጨርስ ደግሞ አስጎበኛቸዋለሁ። ከዚህ በተጨማሪ እነዚህ ኪሮሶች አሉ፣ ደግሞ በተለያየ አይነት ኪሮስ የተሰሩ አሉ። ከነዚህ በተጨማሪ ማለት ነው ሌላ የተሰሩ አሉ። ያው በሌላ ጊዜ ያሳያቸዋለሁ። ለምሳሌ በጥቁር ጎመን እና በነጭ ጥለት ነው የተሰራው ክሩ። እንደገና ደግሞ ይህን ሙሉ ድፍን ነው። ድፍን ሆኖ ነው አበባውን እየጣልኩ መት የሚያሰራው። ከዚህ በተጨማሪ ደግሞ ሌላ አለ ማለት ነው፣ በሌላ አይነት ጥለት ሆኖ የተለያየ ጌጥ ያለው ማለት ነው። እሱ አለ። እሱን ደግሞ በቀጣይ ያሳያቸዋለሁ። ያው መልካም ቆይታ ብዬ ሰናበታል።